ሰላም ጤና ይስጥልኝ ከሸገር አዲስ የሰዓቱን ዜናዎች ዝን ቅርብናል በቅድሚያም አርስተ ዜናዎችን እንገረዱ አቡነ ኤርሚያስ ታፍነዋል እየተባለ የሚሰራጨው መረጃ ሀረር በለማዳነቱ የሚታወቀው ጅብ ባልተለመደ መልኩ ሰውን ማጥቃት መጀመሩ ተነገረ ከአባ ገዳ አርማ ውጪ ማንኛውም አይነት የፖለቲካዊ ድርጅት አርማ ይዞ መገኘት አይቻልም የኦሮሚያ ክልል መንግስት በምስራቅ ሸዋ የአርቱ ቅድስ ታርሴማ ደብረ ሁለት አገልጋዮች በታጣቂዎች እንደተገደሉ እየተነገረ ሲሆን በዛሬ ሁለት ቀብራቸው ተፈጽሟል ተባለም አቡነ ኤርሚያስ ታፍነዋል እየተባለ የሚሰራጨው መረጃም ሀሰተኛ መሆኑን የሰሜንወሎ ሀገረ ስብከት ጽፈት ቤት አስታወቀም የሰሜንወሎ ሀገረ ስብከት ሊቀ ጳጳስ ብፁ አቡነ ኤርሚያስ ከመስከረም 18 እስከ 22 ቀን 2016 ዓ ም በግሸን ደብረ ከርቤ ያደረጉትን ሐዋርያዊ ተልእኮ አጠናቀው በሰላም ወደ መንበረ ጵጵስናቸው ተመልሰዋል ተብሏል መስከረም 23 ቀን 2016 ዓ ም በወልዲያ ከተማ ሀገረ ስብከታቸው የሚገነባው ጂ ላስ ት ሁለገብንጻ ቦታ ዝግጅት በአካላዊ የመስግ ጉብኝት በቦታው ተገኝተው አባታዊ ቡራኬ ማካሄዳቸውን ተገልጿል ትላንትና ዛሬም የተለመደ አባታዊ አገልግሎታቸውን በመንበረ ጵጵስ እያከናወኑ ይገኛሉ ተብሏል ከብፁውነታቸው ጋር በተያዘ ታፍነዋል እየተባለ በማህበራዊ ሚዲያም የሚወራውለ በተለያዩ የማህበራዊ ሚዲያ አውታሮች እየተላለፈ የሚገኘው መረጃ የተሳሳተ መሆኑን የሰሜን ወሎም ሀገር ስብከት ጽፈት ቤት አስታውቋል ከአባ ገዳ አርማ ውጪ ማንኛውም አይነት የፖለቲካዊ ድርጅት አርማ ይዞ መገኘት አይቻልም የኦሮሚያ ክልል መንግስት ነገ ቅዳሜና ውድ በሚከበረው የኢረቻ በዓል ላይ ማንኛውም የፖለቲካ ድርጅት አርማ ይዞ መገኘት እንደማይቻል ማሳሰቢያ ተላልፏል የኦሮሚያ ክልል መንግስት ከአባገዳም አርማ ውጪ የገዥም ፓርቲ ጨምሮ ማንኛውንም የፖለቲካ ፓርቲ አርማም በበዓሉ ላይ ይዞ መገኘት እንደማይቻል አሳስቧል ኢሬቻ የአንድነትና የወንድማማችነት በዓል እንደሆነም ያስገነዘበው የክልሉ መንግስት በዓሉ ያለ እምነት ልዩነት ያለ ብሔር ልዩነት በአንድ ላይ ፈጣሪ የሚመለክበትና የሚመሰገንበት ነው ብሏል ከዚህ በተጨማሪ የጸጥታና ደህንነት የጋራ ግብር ኃይል በኢሬቻ በዓል ላይ ከባህላዊ አካባበሩ ተቃራኒ የሆኑ ተግባራት መፈጸም እንደማይቻል አሳስቧል ግጭት ቀስቃሽ የሆኑ ጽሁፎች መልእክቶች ይዞ መገኘት ፈጽሞ የተከለከለ መሆኑን አስጠንቅቋል ግብር ኃይሉ በአሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉ መልእክት አስተላልፏል በሌላ በኩል የአዲስ አበባ ትራንስፖርት ቢሮ ነገ ለሚከበረው የእርቻ ባል የትራንስፖርት አገልግሎት ችግር እንዳይኖር በቂ ዝግጅት ማድረጉን ገልጿል ቢሮ በአምስት በሮች እንግዶችን ለመቀበል መዘጋጀቱንም ነው የገለጸው እነኛ አምስቱ በሮች በጀሞ ሶስት በቃልቲ ቶታል ቱሉ ዲምቱ የካጣፎም አየር ጤና አዲሱ ገበያና ሳንሱዚ የ ከተማ አውቶቡስ የፐብሊክ ሰርቪስ የታክሲ ሃይገር ተሽከርካሪዎችን በበቂ ሁኔታ ለማቅረብ የቅድመ ዝግጅት ስራውን ማጠናቀቁን ይፋ አድርጓል ነገ በአዲስ አበባ ለሚከበረው የኢርቻ ሆራ ፊንፊኔ በዓል የበዓሉ ታዳሚዎች እየገቡ ሲሆን በየአካባቢው የተለያዩ ባህላዊ ዝግጅቶች እየተከናወኑ ይገኛሉ ወጣቶች በባህላዊ ልብስ አሸብርቀው በየጎዳናው ላይ እየተዘዋወሩ በህላዊ ጨዋታዎችን እየተጫወቱ ለነገ በዓል እየተዘጋጁ ናቸው ተብሏል በአጼ ቴዎድሮስ መኝታ ራስጌ ላይ ይሰቀል ነበር የተባለው የኢየሱስ ክርስቶስ ምስል በእንግሊዝ ተገኘ 500 ዓመታት ዕድሜ እንዳለው የሚነገርለት በአጼ ቴዎድሮስ መኝታ ራስጌ ላይ ይሰቀል ነበር የተባለው የኢየሱስ ክርስቶስ ምስል በእንግሊዝ መገኘቱ ተነግሯል በመቅደላ ጦርነት ወቅት ከኢትዮጵያ ጥንታዊ የብራና ጽሑፎችና ቅርሶችን እንዲያመጣ ከእንግሊዝ ወደ ኢትዮጵያ በተላከው የብሪቲሽ ሙዚየም ባለሙያ ሪቻርድ ሆምስ የተሰረቁ መሆናቸውን በስራት ሬዲዮና ቴሌቪዥን አሰምቷል ግለሰቡ የተለያዩ ቅርሶችን ልናት ድርጅቱ ካስረከበ በኋላ የኢየሱስ ክርስቶስን ምስል ለራሱ አስቀርቷል ነው ተባለ ከቆይታዎች በኋላም እንደ የውሮፓያን አቆጣጠር በ1917 ለሌላ አካል ሸጦት ነበር ተብሏል ምስሉ በፖርቹጋል ቁጥጥር ስር ከሆነ በኋላም ከእይታ ተሰውሮ ነበር ተብሏል እንደ ኤሮፓያን አጣጠር በ1520 ተስሏል ተብሎ የሚገመት ሲሆን ወደ ኢትዮጵያ ከደረሰ በኋላ በግዕዝ ቋንቋ ተጨማሪ ገለጻ ተጽፎበታል ከነገስታት ወደ ነገስታት በቅብብሎች ሲተላለፍ ነበር ተብሏል ከሀር በተሸመነ ጨርቅ ላይ ባረፈው ስዕል የወቅቱ የብሪትሽ ሙዚየም ባለሙያ በእጅ ጽሑፍ መቅደላን ሚያዚያ 13 ቀን 1868 የሚል ጽሑፍ ተገኝቶበታልም ተብሏል ይህም ከኢትዮጵያ ምስሉን ያገኘበት ወቅት ሊሆን እንደሚችል ተገምቷል ሲል በስራት ሬዲዮና ቴሌቪዥን ዘግቧል በምስራቅ ሸዋ የአርቱ ቅድስ ታርሴማ ደብረ ሁለት አገልጋዮች በታጣቂዎች እንደተገደሉ የተነገረ ሲሆን በዛሬ ሁለት ቀብራቸው ተፈጽሟል ተባለም በኦሮሚያ ክልል ምስራቅ ሸዋ ዞን በአዳማ ከተማ አቅራቢያ የሚገኘው የአርቱ ቅድስ ታርሲማ ቤተ ክርስቲያን ሁለት አገልጋዮች እንደተገደሉ የሀገረ ስብከቱ ጽህፈት ቤት ገለጸ። ግድያው ያልታወቁ ባሏቸው ታጣቂዎች ከትላንት በስቲያ እንደተፈጸመ ለአሜሪካ ድምፅ የገለጹት የምስራቅ ሸዋ ሀገረ ስብከት ሊቀጳጳስ ልዩ ጽህፈት ቤት ኃላፊ መጋቢ ጥበባት ጌቱ ሞቲ በታጣቂዎቹ ታግተው የተወሰዱ አገልጋዮች መኖራቸውን አመልክቷል በወረዳው የሚገኘው የቅዱስ ታርሴማ ቤተክርስቲያን አገልግሎት በአንድነት የሚመራው የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ አባ ገብረ ጻድቅም ጥቃቱ ሌሊት ጸሎት ሰዓታትና መሌት በተዘጋጁበት አገልጋዮች ላይ እየተፈጸመ እንደሆነ ገልጿል የአሜሪካ ድምፅ ራዲዮ ስለ ጉዳዩ በአዳማ ከተማ አስተዳደርና ከኦሮሚያ ክልል ባለስልጣናት መረጃ ለማግኘት ያደረግኩት ጥረት አልተሳካም ብሏል የሰራሊክስ አሌክስ ፈርጉሰን ባለቤት ካቲ ህልፈት በዕለቱ ከተደመጡ አሳዛኝ ዜናዎች መሆኑ ተሰምቷል በሐረር በለማንዳነቱ የሚታወቀው ጅብ ባልተለመደ መልኩ ሰውን ማጥቃት መጀመሩ ተነገረም የሚቀርብለትን ገንፎ ለመብላት ፈቃደኛ አይደለም በምስራቅ ሀረር ጌዞን አራት ወረዳዎችና በሐረር በሀረር ከተማ ጅብ ባልተለመደ መልኩ ሰውንና እንስሳት ማጥቃት የጀመረ ሲሆን የሰው ህይወት እንዳለፈ ተገልጿል በአካባቢው ከአሁን ቀደም ጅብ ከሰው ተላምዶ የቱሪስት መስህብ በመሆን የገቢ ምንጭ የነበረ ቢሆንም ከቅርብ ጊዜ ወዲህ በተደራጀ መልኩ በህፃናትና አቅመ ላይ ጉዳት እያደረሰ መሆኑን የዞኑ ፖሊስ መምሪያ ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ ምክትል ኮማንደር ቶሎሳ ጎሹም ለምስራት ሬዲዮና ቴሌቪዥን ተናግረዋል በአካባቢው የጅብ ባህሪ ተቀይሮ ጅብን በሚያላምዱ የሚዘጋጅን ገንፎ መመገብ እንዳቆመ ተገልጿል ባህሪው የተቀየረው ጅብ እያደረም የሚያደርሰው ጉዳት ባለፈው አመት ወርሃ ነሐስ የጀምሮ አጠናክሮ የቀጠለ ሲሆን በሰው ላይ እያደረሰ ከሚገኘው ጉዳት በተጨማሪ እንስሳት እያጠቃ ይገኛል በአደጋው አንድ ህፃን በህክምና ሲረዳ ቆይቶ ህይወቱ ያለፈ ሲሆን ህፃኑን እናት ጨምሮ በሌሎች ህፃናት ላይ አቅመ ደካሞች ላይ የአካል ጉዳት ማድረሱ ተገልጿል በአካባቢው ጅብ ከሰው የሚላመድና የቱሪስት መስብ መሆን ችሎ የነበረ ቢሆንም በአሁኑ ወቅት ምክንያቱ ባልታወቀ ሁኔታ በሰውና እንስሳት ላይ የሚደርሰው ጉዳት አሳሳቢ መሆኑን ምክትል ኮማንደር ቶሎሳ ጨምረው ለብስራት ሬዲዮ ተናግረዋል ወቅቱ ትምህርት የተጀመረበት በመሆኑ ወላጆች በተቻላቸው መጠን ህፃናት ብቻቸውን እንዳይሄዱ ማድረግ የሚገባ እንደሆነም የተገለጸ ሲሆን አቅመ ደካሞች ጥንቃቄ ሊያደርጉ እንደሚገባ አሳስበዋል እስካሁን ባለው ሂደት የእጅብ ባህሪ በዚህ መልኩ መቀየር መንስኤ ምን እንደሆነ ማወቅ እንዳልተቻለም ተገልጿል ኑሮውን መቋቋም አልቻልንም ነዋሪዎችም በአማራ ክልል ዳርና ጎንደርን ጨምሮ በሌሎች አካባቢዎች የዋጋ ንረቱን መቋቋም አልቻለም የባህር ዳር ነዋሪ አቶ አለሙይርዳው ባለፈው ሳምንት ጤፍ ለመግዛት ወደ ገበያ በወጡበት ወቅት ከወር በፊት በ10 ሽብር የገዙት ጤፍ በሺዎች ብር ጨምሮ እንዳገኙት ገልጸዋል እኚሁ ነዋሪ ከ67 ወር በፊት አንድ ኩንታል ጤፍ 6700 ብር ገደማ መግዛታቸውን አስታውሰው አሁን 13 ብር መባሉን ገልጿል በጣም ደንግጭ ያለው ከእጥፍ በላይ ነው የጨምረው ዝቅተኛው ጤፍ 11500 እና 12500 የሚባለውን ስሰማ በጣም ደንግጭ ያለው እኔ የገዛሁት 13 ሽብር ነው ብለዋል ለምን በዚህ ልክ እንደጨመረ ነጋዴዎችን ጠይቀው የተሰጣቸው ምላሽ ከትራንስፖርት አንጻር አቅርቦት የለም በየቀኑ መንገድ ይዘጋል የሚል እንደሆነ ገልጸዋል። ከጤፍ በተጨማሪ ሽንኩርት 1 ኪሎ 110 ብር እንደገዙ አመልክተዋል ቲማቲምን ጨምሮ ሌሎች የዕለት ግዢዎች ዋጋ ጨምረዋል መባሉንም ሰምተዋል ተመልክተዋል 13 ሺህ ብር ጤፍ ተገዝቶ እንዴት መኖር እንደሚቻል አይገባኝም በተለይ መካከለኛና ዝቅተኛ እንደኔ አይነት ገቢ ያላቸው ወስተኞች መኖር የማይችሉበት ደረጃ ላይ ናቸው ሲሉ አክለዋል ይህን እየፈጠረ ያለው አንደኛ ወቅታዊ የመንገድ መዘጋት ነው በተጨማሪ ስግብግብ ነጋዴዎች ወቅቱን ተጠቅመው ሰው እንደተቸገረ አውቀው በከፍተኛ ዋጋም እየሸጡ በመሆኑ ነው ብለዋል አማራ ክልል በተለይም ምዕራብና ምስራቅ ጎጃም ጤፍ አምራች ቢሆንም የአካባቢው ነዋሪ በዚህ ዋጋ ለመሸመት መገደዱ አስደንጋጭ ነው ያሉ ሲሆን ለዚህ ምክንያት እየሆነ ያለው ግጭት በፍጥነት ካልቆመ ህዝቡ በኑሮ ይጎዳል ብለዋል አንድ ስማቸው እንዲገለጽ ያልፈለጉ ከምዕራብ ጎጃም አዴትና ጎንጂ ቆለላም ጤፍ አምራች አካባቢዎች ጤፍ እያመጡ የሚሸጡ ነጋዴ በወቅታዊ ግጭት ምክንያት አርሶ አደሩ ምርቱን ወደ ገበያ እንደማያወጣ ገልጿል አርሶ አደሩ በሰላም ውለን መግባት ስላልቻልን ምርቱን አያወጣም እያሉ ነው ነጋዴው ደግሞ ያገኘነውን ይዞ መምጣት ይሻላል ብሏል ኒው ነጋዴ ጤፋ 12 ብር እየሸጡ እንደሆነ ተናግሯል የጎንደር ነዋሪ የሆኑት ይፍቱ ሰራማረው የዋጋ ንረቱ እጅግ በጣም ከፍተኛ ነው ብለዋል እውነት ለመናገር እንኳን በሁለት ዓመት ውስጥ በዚህ ውስጥ እንኳን ከፍተኛ ጭማሪ ነው ያለው 30 ና 20 ብር ስንገዛው የነበረው እቃም አሁን 100 ብር ውስጥ ነው የሚገኘው ብለዋል ሽንኩርት ከግርግር በፊት ከ50 እስከ 55 ብር ነበረ። አሁን ሱቅ ውስጥ እስከ 120 ብር ዋና ገበያ እስከ 80 እና 100 ብር ይሸጣል ሞኮሮኒ ፓስታ ካንዶር በፊት ነበር የጨመሩት የ20 ብር ጭማሪ ያለው ጤፍ 115 ብር 120 ብር ይባላል በኪሎ አቅርቦትም ስለሌለ ይሆናል ሲሉ ተናግሯል። አዘዞ ከተማ የሚኖር የችርቻሮ ነጋዴ ወይዘሮ አለሚቱ ደስ ጤፍን ጨምሮ ሌሎች እህሎች ተወደዋል ብለዋል የገበያው ሁኔታ በጣም ከባድ ነው ለሻጭም ለገዥም ቀይ ጤፍ 90 ብር ነው ነጭ ጤፍ 100 ብር አሁን ላይ ይሸጣል በጣም የጨመረ ዋጋ ነው የሚታየው ስልሳና ሰባብር ብር ነበር ግጭት ከጀመረ አንስቶ እስከ መቶ ብር ገብቷል ሽንኩርትም እስከ አንድ 100 ብር እየተሸጠ ነው ብሏል እህል እየተቀበሉ ያሉት የገጠሩ ማህበረሰብ ይዞ ሲመጣም እንደሆነ የገለጹት ወይዘሮ አለሚቱ ባለው ችግር የገጠሩ ነዋሪዎች እንደ ልባቸው መንቀሳቀስ አልቻሉም ሲሉ ገልጸዋል